መንግስት የሀገርን ደህንነት ከማስጠበቅ አንጻር ልዩ ትኩረት መስጠቱን የኢንፎርሜሽን መረብ ደህንነት አስተዳደር ተግባራት ማሳያ ናቸው ሲል የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው የኢንፎርሜሽን መረብ ደህንነት አስተዳደር የ2015 በጀት ዓመት የአንደኛ ሩብ ዓመት ሪፖርትን አድምጧል። ሪፖርቱን ያቀረቡት የአስተዳደሩ ዋና ዳይሬክተር ሰለሞን ሶካ የሀገሪቱን ዲጂታል ትራንስፎርሜሽን የሚመጥኑ ስራዎች መሰራታቸውን ገልጸዋል። የሀገሪቱ የዲጂታል ትራንስፎርሜሽን የሚመጥን ስራ በተቋሙ በዚህ ዓመት በዚህ በጀት ዓመት ተጀምሮ በጣም ጥሩ ፕሮግረስ አለ። በኤሮስፔስ እና ዲፌንስ እንደዚሁ በርካታ ውጤቶችን አስመዝግበናል። በመረጃ ማምረት እና የመረጃ ጦርነት ላይ እንደዚሁ የተመዘገቡ በርካታ ድሎች አሉ። የሀገሪቱ የግዢ ስርዓትና የሰራተኞች መፍለስ ግን ከቅርብ ጊዜያት ወዲህ በስፋት እየተስተዋሉ የሚገኙ ማነቆዎች መሆናቸውን አንስተዋል። ከዘርፉ ጋር በምንፈልገው ልክ እንዳንሮጥ ማነቆ ሆኖብናል። ሌላው ተግዳሮት የሆነብን የሰው ኃይል እጅግ በጣም ከፍተኛ ዋጋ ወጥቶበት ነው በዚህ ዘርፍ የሚለማው። ከለማ በኋላ በጣም ብቁ ስለሚሆን በተሻለ ደሞዝ ሰራተኞች ይለቁብናል። ሪፖርቱን ያደመጠው የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም የኢንፎርሜሽን መረብ ደህንነት አስተዳደሩ በመስክ ጉብኝት ጭምር እየሰራቸው የሚገኙ ጠንካራ ስራዎችን መረዳት መቻሉን አሳውቋል። የኢንፎርሜሽን መረብ ደህንነት አስተዳደር የ2015 የመጀመሪያ አመት አፈጻጸምን ገምግመናል፣ በጥልቀት አይተናል። በአጠቃላይ አፈጻጸሙ እጅግ ጥሩ ከሚባሉ ተቋማት ውስጥ ሆኖ ነው ያገኘናቸው። ሌሎች ከምንከታተላቸውም ጋር አብረን ስናየው ጥሩ ነው፣ በጣም በጣም ጥሩ ከሚባል ነው አፈጻጸሙ። በርካታ ተግባራትን እያከናወነ ያለ ነው። መንግስታችንም የሀገር ደህንነትና ስጋትና ደህንነትን ከማስጠበቅ አንጻር ከፍተኛ ትኩረት ሰጥቶት በርካታ የሪፎርም ስራዎች እየሰራባቸው ያሉ ተቋማቶች ውስጥ አንዱ ተቋም ነው። ወደ ውጭ ዜናችን እናልፋለን።